كأبنة تمرت إسك زمناي تمرت تمروال بعد سبا يونيفرسيتي يا مارينيا كان قاسم تصوف فولكلور تمرت كفيل يا دكتوريت دكتوراتون لما أتناك أكيم مريك أتصوفاتون يا سنادلو نباب قداسي كني نازيما ميراف دقوا زمدقة بدبر جوانس كدام تمروا أتناكوال كألفا يونيفرسيتي إنجليزية كان قايم جمرة ديجري በነገር መለኮት ወይም ቲዮሎጂ ዲግሪና የማስተርስ ዲግሪ ማላቸው ከአዲስ አበባ ዩኒቨርሲቲ ከዶክትሬት ዲግሪያቸው አሁን እየሰሩ ካሉት ማለት ነው ቀደም ብሎ በትምህርት አመራርና አስተዳደር በጥንታዊ መዛግብት ጥናትና በስነ ልቦና ወይም ሳይኮሎጂ የማስተርስ ዲግሪያቸውን በከፍተኛ ማዕረግ አጠናቀዋል መልአከ ምህረት ቆሞስ አባ ጌዲዮን ብርሃን ይባላሉ ደህና ይስጥልኝ የዳማከሲ ፕሮግራማችን ከአባ ጋር ቆይታ ይኖራል አብራችሁ ነው እንግዲህ አባ በቅድሚያ ጥሪያችንና ክብሮዚ ስለተገኙ በዳማክሲ ፕሮግራም ተመልካቾች ስም ከልብ ያድርጌ አመሰግናለሁ። እኔም ስለጋበዛችሁኝ በአድማጮችና በእናንተም በመርሃ ግብሩ አዘጋጆች ስም ከልብ አመሰግናለሁ ለአዘጋጆቹ ማለት ነው። ረጅሙን ጊዜውን ትምህርት በመማር ነው ያሳለፉት ብል ብዙም ያጋነንኩ አይመስለኝም። በርካታ ዲግሪዎችን ሰብስበዋል የቤተ ክርስቲያን ትምህርቱ ያብነት ትምህርቱ እንዳለ ማለት ነው እነሱም ረጅም ጊዜ የሚፈጁ እንደሆኑ እንደዚሁ እንደው ከላይ ከላይ በሰማነው ቀጥ ልክ እናውቃለንና ሲታዩ ልጅ ነውትም እና ለትምህርት ያለውት ነገር ከፍ ያለ እንደሆነ ከዚህ መገንዘብ ይቻላል እንግዲህ ነይ ከተማሯቸው ትምህርቶች ሁሉ ምናልባት ትምህርት ላይ ስለተማሩ ኤዱኬሽን ላይ የመጀመሪያ ዲግሪዎትም እንደዛው ወደ ኤዱኬሽኑ ወደ ማስተማሩ የቀረበ ስለነበረ በጣም ደሞ ግን ከወቅታዊ ሁኔታው ጋር በተለይ ስነ ልቦና ትምህርቶ ወይም ሳይኮሎጂ ያለው የምንጠራው አዲስ አበባ ዩኒቨርሲቲ ወሰዱት ዲግሪ ማለት ነው ሱን ተንተርሶ አሁንም ከቤተክርስቲያን አገልግሎት ውጭ የባለ ትዳሮችን የማማከር ከዛም አልፎ ደግሞ ሀገር ላይ አንዳንድ ግጭቶች ሲነሱ እስከ ማስታረቅ ከቀዳሚ በተለይ ሲዳማ አካባቢ ተነስቶ በነበረው ችግር ከፊት ተርታ ከተሰለፉት አስታራቂዎች ውስጥ እንዳሉበት ያነበብኳቸው ያየኋቸው አንዳንድ መረጃዎች ያመለክታሉና በዚህ ርዕስ ጉዳይ አሁን ሀገሪቱ ካለችበት ሁኔታ ላይ የህብረተሰቡ የስነ ልቦና ጉዳይ ትራማ የምንለው እርቅ የምንላቸው ነገሮች ካሳ የምንላቸው ነገሮች በዚህ ውስጥ አልፎ እንዴት ይፈጸማሉ እንዴትስ ነበር የሲዳማ ተሞክሯችሁ አሁንስ ሀገሪቱ ላለችበት ችግር ካለችበት ችግር ለመውጣት ምን ያስፈልጋል የሚሉትን ጉዳዮች እያነሳን የተጫዋወትን የተማማረን የምንቆይ ነው የሚሆነው እንግዲህ ቀደም ብዬ እንዳነሳሁት ግን ረጅሙን ጊዜ እየተማሩ ነው አሁንም እየተማሩ ነው እንዴት ነው ትምህርቱ ይል ልጀምርስኪ እንግዲህ ረጅሙን ጊዜ ሳይሆን ያው እንግዲህ ለትምህርት ከደረስኩበት ጊዜ ጀምሮ እስካሁን እየተማርኩ ነው ሙሉን ማለት ነው እንዴው አዎ ረጅሙን አብዛኛው ሳይሆን በሙሉ አሁንም አላቋረጥኩም የኔ በትምህርት ላይ ያለኝ አመለካከት በቤተ ክርስቲያን አንድ ምን ነው ነገር አለ አራት አይና እንላለን አሁን በአውሮፓው ዓለም መልቲ ዲሲፕሊነሪ ተብሎ የመጣ አዲስ የፊልድ እንደ አዲስ ለክ እንደ አዲስ ግኝት የሚቆጠር የሚታይ ነገር አለ ያ በእኛ በቤተ ክርስቲያናችን የነበረ ነው አራት አይና አንድ ሰው ሙሉ የሚሆነው በተለይ አንዱን ነገር ጥንቅቅ አርጎ ያውቃል ጎን ለጎን ያሉ ነገሮችን ግን አብሮ ማወቅ አለበት ሙሉነት እንዲመጣ የሚል መነሻርሾ የሱ ነው ግን ወደ ዘመናዊው ዓለም ከፍ ማለት ሲጀምር ደሞ እሱን የት በትምርቱ ማለት ነው እዛ ደሞ ያው ያለ መርካት አለ አንደኛ ሁለተኛ ትምርት ጀምር ያለሽ እንጂ አያልቅም የዚህ ዓለም ሚስጥር ያደረ የሚደረስበት ነው እንጂ ባንዴ ተወስኖ ባንዴ ተነቦ ምናምን የሚያልቅ አይደለም ሳያቀሙና ሀሊዞ በያዘው ነገር ችግር ለመፍታት ይሄዳል ሌላው ከዚህ ባሻገር የኔ እንደ ህይወት መር የምጠቀመው አንድ አባባል አለ መማሩን የቆመ መምህር ማስተማሩንም ማቆም አለበት እነተኛ መምህር የእድሜ ልክ ተማሪ መሆን አለበት የሚል ስለዚህ እነተኛ መምህር መሆን ስለምፈልግ የእድሜ ልክ ተማሪነትን መርጫለሁ ይገርም ነው ያው የሰው ልጅም ደግሞ ተነባው ያልቅም ይባል የለ ችግሮቻችንም መፍትሄዎቻችንም ከሰው ልጆች ጋር አብሮ የሚሄድ ስለሆነ ለትምርት ያለው አመለካከት ግሩም ነው እንደው ስለ እርቅ እናውጋ እስኪ ስለ እርቅ አሁን በተለይ ኢትዮጵያ ካለችበት ሁኔታ አኳያ እርቅ መድኃኒት ነው ሰዎች ጎሚያቸውን ትተው
ቅሪያናቸውን በመነጋገር በመከባበር አመጣተው መታረቅ አለባቸው የሚባል ነገር ብዙ ጊዜ ይነሳል በመንግስትም በኩል ያው የምክክር ኮሚሽን ተቋቁሞ እነዚህ ስራዎች ለመስራት እየተሞከረ ነው ብዙዎች ከመጥፋቱ በፊት ከመቃሳት ከመብላቱ በፊት ነው ማጥፊያው መሰራት ያለበት ይላሉ እርቅም የኖረው ጸብ ስላለ ነውና እንዴት ነው መሄድ ያለበት እንግዲህ ብዙ ጊዜኛ ምሳሌ የምናነሳው ወይ ሩዋንዳ ነው የምንሄደው ወይ ደቡብ አፍሪካ ነው የምንሄደው እንደሚያውቁት እዚሁ ሀገራችን ላይ የተነሱ እርቆች በሀገር በቀልም በዘመናዊ መንገድ ያደረጋችሁት ነገር ነበርና በወላይታና በሲዳማ የሀገር ሽማግሌዎች እንዴት ነበር ብለን እንጀምር እስኪ እርቅ ብለን ስንል እንዳልሽው ግጭት መነሻ ነው በርግጥ የግጭት መነሻ ደግሞ የሐሳብ ልጅነት ነው ሰው ከተፈጠረበት እስከዚህ ዘመን ድረስ ከሰው ህይወት የማይለይ ነገር ችግር ነው የሐሳብ ልጅነት ነው እንደ የመልካችንና ምንድነው በዚህ ሄደን ያሻራችን ያንዳንዳችን የየግላችን እንደሆነ ሁሉ አስተሳሰብ አመለካከት የምንለያይባቸው የየግል አመለካከቶች ሊኖሩ ይችላሉ ጠብ የሚባለው ነገር እነዚህን አመለካከቶች ወደ አንድ ለማምጣት ወይንም ለማቀራረብ መሞከር ሳይቻል ሲቀር የሚከሰት ክስተት ነው ስለዚህ ሰዋዊ ነው ጠብ ግጭት ያለ ነው የነበረ ወደፊትም የሚቀጥል ነው በነገራችን ላይ ወደርቅ ከመነጋገራችን በፊት የሚያስደነግጠው ነገር ምንድነው ይሄ ከሆነ የሚያስደነግጠው ነገር ምንድነው ለንስንል ጠቡን በሰለጠነ መልኩ መቋጨት አለመቻል በሰለጠነ መልኩ ማለት እያንዳንዱ ማህበረሰብ ሲኖር የራሱ የኔ የሚለው ችግሮችን የሚፈታበት እድሜ ልኩን ከሀገሪቱ ሀገር ከመሆን ከጀመረችበት ጊዜ ጀምሮ እያደገ የመጣ የሱ የሆነ ማንነት አለ እና ችግር እንደማይለይ ሁሉ የችግር መፍቻው አብሮ ነው ያደገ ከችግሩ ጋር እኩል አብሮ እየዘመነ ያደገ ነው የሚመጣውና የጠብ ትልቁ ችግር የሰለጠነ የችግር መፍቻ አቅም አለ መኖር ነው እና እስካሁን ከነበሩት ነገሮች አንዱ እርቅ ነው እኔ የተማርኩበት እዛ ችግር ልፈታ ገብቼ ተምሬ ወጣሁበት በጣም የሚያስደንቁ ስክነት ምንድነው ችግር እንዴት ይፈታል የምትዩን ነገር እኔ በዘመናዊው አለም እንግዲህ በዩኒቨርሲቲ ደረጃ ተምር ያለው ችግር እንዴት ይፈታል ግን ወደ ማህበረሰቡ ስወርድ ግን ከተማርኩት ወደ ኋላ ዝቀርጌ ስካ የሚያስገድድ በጣም የዳበረ የሰለጠነ የውይይት ስርዓት ነበር ከዛ ስክነት ምን እንደሆነ የተማርኩበት አይነት ነው የሆነው እንግዲህ የችግር መፍቻ መንገዶቻቸውን ይዘው እሱን የተጠቀምነው እሱን ግን سنጠቀም እንደ ዘመናዊ ደግሞ ምን ተጠቅመናል የማመቻቸቱን ሁለቱ ችግራቸውን የሚፈቱት በራሳቸው ነው እኛ ግን ፋሲሊቴተር ሆነን ነው መሃል የገባ ነው አመቻች ሆነን ማለት ነው ችግር ፈች ሆነን ዛል ገባ ነው ችግራቸውን በራሳቸው እንዲፈቱ በየራሳቸው መንገድ በየራሳቸው የኖረና የዳበረ የፍት ስርዓት መንገዶች ተጠቅመው እንዲፈቱ ማመቻቸት ነበር በአብዛኛው ጊዜ እና በጸሎት የታገዘ ነው በሁለቱም ያላቸውን አቅም እንዲጠቀሙ ያመቻቸን እንደሱ ነው የቀጠል ነው እና በጣም የሚያምር ውጤት ነበር የተመዘገቡነቱን ለመናገር በውይይት ረገድ እንግዲህ ከዘመናዊ ያመቻቸንበት መንገድ ሪኮንሲሊየሽን ታይፕን ተጠቅመናል ከዘመናዊው ይሄን ግን ችግር ለመፍቻት አይደለም ችግሮች የሚፈቱትን ሰዎች ሐሳባቸው የተቋጨ የተሰበሰበና ፈርያ ዘንድ ይመጣ የተጠቀምንበት መንገድ ይሄ ነው ግን ችግሩን የፈታው የሰዎቹ ፍላጎት ሰዎቹ የኖረ የዳበረ ሀገር በቀሉ የችግር መፍቻ መንገድ እሱ ነው ችግሩን የፈታው እና በዚህ መልኩ ነው በጣም እንተነቀቃለን ለእያንዳንዱ ለምንናገራት ነገር በብሉ እንተነቀቃለን ምንናውቃለን ወደዛ سنሄድ ምናልባት እየተከተለ የነበረው ችግር የሰው ህይወት የቀጠፈ ነው ንብረት የበላ ነው ንብረት ያወደመ ነው አካል ጉድለት ያስከተለ ነው ስለዚህ ምን ሊኖር ይችላል ከየሁለቱም በስሜታቸው ልክ አስበው ሊናገሩ እንደሚችሉ ገምተን ነው መንገባው እንደዛ አይነት ነገሮች ሲኖሩ እናቀዘቅዝ ነበር በተለይ አንድ ከኛ ጋር የነበሩ አንድ ታላቅ መምህር ሲናገሩ ወኮንትሮፕ ይላሉ በመንገድ በሰማይ ላይ የተወጠረ ገመድ አለ አይደለ በገመድ ላይ እንደመሄድ ነው ወለነን ለምን ብዙ የተቋሰለ ነገር ነው ችግር ለመፍታት በጣም ጥንቃቄ ከኛ ይጠይቅ ነበር እና እሱን ነው የተጠቀምነው ከነሱ ጋራ ከጎሳዎቹ ጋራ 21 ቀን
21 ቀናትን ይፈጃ ወይ ይታርከናል አንዳንዶቹ ቀናት 2 ሰዓት ጀምሮ ማታ 2 ሰዓት የሚፈጅ ወይስ ከ12 ሰዓት ድረስ የሚፈጅ ማለት ነው አንዳንዶቹ ግማሽ ቀን ሊሆን ይችላል ግን በአብዛኛው ሙሉ ሙሉ ቀን ማለት እስከምንችል ድረስ 21 ቀናት ፈጅተዋል ሌላ ደግሞ 21 ቀን ያንዱን ቀን ጉዳይ የፈጀንበትን ቁጭ ብለን እንገመግማለን በማግስቱ ከዛ ከማጋ መወያየት አለብን በዚህ ጉዳይ ላይ የሚመለከተው አካል ማን ነው የሚሉትን በደንብ ከተወያየን በኋላ ለምሳሌ እንደነ ሙፈሪያት ካሚል የሰላም ሚኒስቴር ነበሩ ከሳቸው ጋር አንዳንድ ውይይቶች እናደርግ ነበር ከየሀገሪቱ ደግሞ ያቃቤ ህግ ከነሱም ጋር አንዳንድ ውይይቶች እናደርግ ነበር እና ያ ችግር ለመፍታት አንደኛ ጊዜ ወሰደ ነው ሁለት የተጠቀምንባቸው መሰረታዊ ነገሮች የዛው አካባቢ የሆነውን የችግር መፍቻ መንገድ ነው መፍቻ አድርገን የተጠቀምነው ሶስተኛ በጣም ጥንቃቄ የተሞላበትና መተማመን ላይ የተመሰረተ ጉዞ ነበር እንቅስቃሴ ነበር እና መጨረሻ ላይ በሚያምር መልኩ ስቲል ነው አሁን سنመለከት የሚያረካን በቃ በህይወቴ ሰራዋቸው የከመደሰተባቸው የህይወት ክንውኖች መካከል ዋና አርጌ የምጠቅሰው ክንውን ሰላማዊ ችግር መፍታት በጣም እንደ ችግር መፍታት ህሊናን የሚያረካ ነገር ያለ እንዳይመስልሽና ህሊናን የሚያረካ ትልቅ እንደው የህሊና ሰንቅ ለላው ይችላልው ውጤት የተመዘገበበት ሆነ ማለት ነው መቼም ለዚሁ እርቅ ሰዎችን ስትሰበስቡ የሀገር ሽማግሌዎች ታዋቂ ሰዎች ጉዳቱ ደግሞ የደረሰባቸው ቤተሰቦች ሊኖሩ እንደሚችሉ እንደዚሁ ዝም ብዬ ገምታለሁ አሁን እስቲ ኤግዛክትሊ ለምሳሌ በአንዱ ብሔር ዘንድ ተቀባይነት ያለው ራሱ በራሱ ህዝብ ዘንድ ወይም በአካባቢው ነዋሪ ዘንድ ተቀባይነት የለውም የሚል ቅሬታ ሊመጣ ይችላል ምን ሊመጣ ይችላል ስትፈቱት እስከዛ ለዘለቄታው ተፈታዋይ ካሳ ተካሰወይ የአካባቢውን የችግር አፈታት ስርዓት በዛው እርሶ ተደንቀይበታለሁ ተምሬበታለሁ ስለአሉን እንደ ተቀሳ አርገውልን ብናልፈው ጥሩ ነው እንዴት ነበር ከተደነኩባቸው ነገሮች መካከል ለምሳሌ ከሁለቱም ሐሳብ እንሰበስብና እንሰጣቸዋለን ይሄ ጉዳይ አለ ይሄ ጉዳይ አለ እንዴት ታውታላችሁ ዋናነት ሊሰመርበት የሚገባው ጉዳይ እኛ አስተራቂ ሆነን አይደለም ዛጋ ይገባና የእርቁ አመቻች ሆነን ነው ይገባነው እርቁን የሚፈጽሙት የሁለቱም ጎሳዎች ተመራጮች ናቸው እንደ ኮሚቴ አለ የሀገር ሽማግሌዎች አለ እርቁን በቀጣይ የሰጠነው ለነሱ ነው እኛ ራይራን የኛ ሚና ምንድነው አንዳንዴ መስመር ለቀቅ ሲያረግብን ወደ መስመር ማምጣት ነው በሁለተኛ ደረጃ አመቻችነን እኛ እና ሁለቱን አንደኛ ጉዳዩ የባለቤቱ ነው የሰጠናቸውም ለባለቤቶቹ ነው የመጀመሪያው ለዛ ሰንሰት ግን የተገረምንበት እጅግ የተደነኩበት ነገር በተለይ በሐዋሳ የሲዳማ ሽማግሌዎች አንድ ሐሳብ እናመጣለን እንደዚህ ያለ ሐሳብ አለ እንላቸዋለን መልስ አይሰጡም እሺ ሰምተናል ይላሉ ደንብ አጥርተው ይሰማሉ ሰምተናል ይላሉ መናገር የለም ለብቻቸው ይሄዱና ይሄ ነገር እንዴት ነው ብለው ለብቻቸው ያያሉ ከተወያዩ በኋላ ይሄና ሐሳብ ማን ነው በትክክል ያدرس የሚችለው ሰው አሳይን ያረጋሉ ይመርጣሉ ኦኬ በጣም ይሰከነ ነው በጣም መናበብ ያለበት ነው በጣም ማስተዋል ያለበት ነው ስለዚህ ምንም አይደገምም አንዴ የሚመጡ ነገሮች የማይደገሙ ነገሮች የሚጨበጡ ፈሪ ያላቸው ነገሮች ይሆኑ ቁም ነገር በቁም ነገር የታጀቡ ይሆኑ ጉዳችን እንዲቋጭ ትልቅ ኃይል ነበር ይሄ አይነትና መደማመጣቸው መከባበራቸው የነበረው እርስ በርስ የመከባበሩ ነገር ሐሳብን የሚቋጭበት ሐሳብን የሚሰሙበት የሚቋጭ የሚሰበሰቡበት የሚያስተላልፉባቸው መንገዶች እጅግ በጣም የሰለጠኑ ነበሩ አንዱ እሱ ያስደነቀኝ ነገር እንደዛ ስክን ያለ ችግር እንዴት ይፈታል ችግሩ ምንድነው እንዴት ተከሰተ እንዴት እንፈታዋለን ብለው ማን ይሄን ነገር በትክክል ማድረስ ይችላል ቀስ ብሎ ነው እንጂ እኔ የለበት እኔ ላድርገው የለም ከሌ ለዚህ ጉዳይ ተሻለ ነው ይሄን ጉዳይ በዚህ መልኩ ነው ማድረግ ያለብን እንጂ እንዴ ስሜታዊነት የሚባል ነገር ፈጽሞ የለም ፈጽሞ በስሜት ተገፋፍቶ እንዴ ነው እንዴ የለም አንድ ነገር ሰሙ ዝም ነው እንወያይበት በደንብ ለብቻቸው ወርዘክተው ይወያያሉ ከዛ ላይ ይሄ ቢሆን እንዴ ነው ይሄ ቢሆን እንዴ ነው የሚሉን መጨረሻ ማን ያدرس ከሌ ያدرس ይሄ በጣም የሚያስውስጥ ሆኝ እኔ ምገልጸው አይመስለኝም ይሄን ነገር ምገልጸው ሁሉ አይመስለኝም እና ውስጥ ሆኔ ስታዩ የሚሰጠው ትልቅ ትምህርት ይሰጣል ማለት ነው አንዱ እሱ ነው እንግዲህ ያስደነቀኝ ነገር ይሄ ነው መጨረሻ የሆነው ነገር እንዴት ተቋጨ ለሚለው እርቅ ነው ካሳውንም ያንዳንዱ ጋር ምንድነው ያደረግነው እርቁ በመጨረሻ ከተቋጨ በኋላ
የሁለቱም የርቋም እንትኖች እነሱ ናቸው ሁለቱም ሽማግሌዎች ናቸው እኛ አመቻችነን እንዳልኩሽ ቀደም ሊሰመርበት የሚገባው ነገር ሐሳቦችን ካመጡ በኋላ ጉዳት ወደረሰባቸው ሰዎች መሄድ ነው ያደረግነው የህይወቷጋ የሞቱ አሉ መጀመሪያ እነሱ ጋር ለቅሶ የመድረስ ፍርአት ነው የተካሄደው ለቅሶ ከመሄድ ከመድረስ ቀጥሎ ደግሞ እንደ ቤተሰቡ ሁኔታ ካሳ የመካስ ነገር ቢያንስ ተወሰነ ነገር ማድረግ ነው ለምሳሌ የሲዳማ ተወላጆች ጋር እነሱ ጋር ለቅሶ ሲደረስ የወላይታ ሽማግሌዎች አሉ የወላይታ ተወላጅ ሟቾች ጋር ለቅሶ ሲደረስ ደግሞ የሲዳማ ሽማግሌዎች አሉ እንደዚህ ሆኖ በዚህ መልኩ ነው የሞቱ አካል ጉዳት የደረሰባቸው የመፈናቀል ችግር የደረሰባቸው ሁሉንም ተከታትለን እስከ እስር ቤት ድረስ እስከ ታሰሩ ሰዎች ድረስ ማለት ነው በማረሚያ ቤት የሚገኙ ሰዎች ነበሩና እነሱንም ለሚመለከተው አካል የታዘብነውን ያገኘነውን ነገር ያው አቀርበናል በርግጥ ከህግ ጋር የተነካኩ ነገሮች ብዙ ጊዜ የራሳቸው መንገድ አላቸው ችግር የሚያዩበት የሚተነትኑበት ሶሉሽን መፍትሄም የሚሰጡበት የራሳቸው መንገድ ስላለ ከኛ ግን የሚጠበቀውን ሁሉ አድርገን የታዘብነውን ማን ችግሩን እንደፈጠረ በችግሩም ተጠያቂ ሆኖ የቀረበው ማን እንደሆነ ማን ወደ ማረሚያ ቤት እንደገባ እነዚህ ላይ ያሉንን ምልከታዎች ያገኘናቸው መረጃዎች ባለሚመለከተው አካል አንዴ ሳይሆን ሁለት ሶስት ጊዜ በመመላለስ አስረድተናል በተለይ ወደ 90 የሚሆኑ የሲዳማ አካባቢ ነዋሪዎች ወደ ማረሚያ ቤት በዚህ ጉዳይ ተጠርጣሪ ሆነው ከፍተው ነበርና ሱንም በተመለከተ የነበረንን የታዘብነውን ያረጋገጥነውን ነገር ለሚመለከተው አካል በወቅቱ ሐሳብ አካፍለናል ማለት ነው በጣም ጥሩ እንግዲህ እነዚህን ሁኔታዎች ማየት የማህበረሰቡን ስነልቦና ለመረዳትም ይረዳል እርሶ የሃይማኖት አባት ነዎት የሚያማክሯቸው ብዙ ባለትዳሮች በስነልቦናው ዘርፍ ችግር ገጥሟቸው የሚመጡ አሉ እንስሳ አባቱ ነው ደግሞ የሚያያቸው ልጆች አሉ በአገልግሎት የተለያዩ የሀገሪቱን ክፍል ይዞራሉ ዘመናዊ ትምህርቱም አለ ከዚህ አንጻር እንደው የኢትዮጵያውያኖችን ስነልቦና በተለይ እንደዚህ አይነት ጻብ ሲፈጠር ግጭት ሲፈጠር አልፎም ጦርነት ድረስ ሲያመራ ከዛ ደግሞ ሲመለስ የህዝቡ መስተጋብር እንዴት መቀጠል አለበት ምን ሱኖን ሁነን ነው ምን ነክቶናልም የሚሉ አንዳንድ ጥያቄዎች እዚህ ምዛም ሲንጸባረቁን ሰማለን እንዴትስ ነው ከዚህ በኋላ ደግሞ በተቀረው ማህበረሰብ የተፈጠሩ ግጭቶች የሚፈቱት እንደተባለው ምናልባት በህግ ደረጃ ድጋፍ እንኳን ተነስተዋቸው እስካሁንም ድረስ ስለመስተካከሉ እርግጠኛ አይደለም ማለት ተስተካከለም ብለም ያስኬዳል ያው ህግ ውድ ነው ብዙዎቻችን እንደምናውቀው የፍትህ ስርዓት በህግ ሁሉም ቦታ መድረስና መዳኘት የማይቻልባቸው ይበረክታሉ ከመቻልባቸው የተለያዩ ጥናቶችንም በዚህ ዙሪያ ለማየት ሞክረናል እኛ ሀገር ብቻ ሳይሆን በርካታ ሀገራቶች እንደዚህ አይነት ችግር ይገጥማል ትምርቱም ውድ ነው የህግ ትምርቱን ጨምሮ ለማዳረስ ያልተቻለባቸው አሉ ሆኖም ግን ደግሞ ሀገር በቀል የሆኑትን የፍትህ ስርዓቶቻችንን ወደ ጎን ቸል ብለናቸዋል ሽማግሌዎቻችን ጋቢዎቻቸውን ከላቸውን ቀምተናቸዋል ዛፎቻቸውን ቆርጠንባቸዋል ተሰሚነት እንዳይኖራቸው አዋርደናቸዋል አሸማቀናቸዋል የሃይማኖት አባቶቻችንም እንደዚሁ ማንከባበርበት ዘመን ደርሰናል ችግር ሲፈጠር ደግሞ ተመልሰን ማህበረሰቡ ጉያን ገባለን ያው ከማህበረሰብ የወጣ ማህበረሰብ እንኳን በድሜ ተለቅ ያለ ሀገር ሽማግሌ የሃይማኖት አባት ሲሆን ልጆች ሲሰቃዩ ሀገር ስትሰቃይ ሲያይ እንዴ ምን ይለምና መልሶ ይመጣሉ እንጂ ሽማግሌዎቻችን ራሳቸው ወይም የሀገር ሽማግሌዎቻችን አስተራቂዎቻችን የፍትህ ስርዓቶቻችን የርቅ ስርዓቶቻችን ራሱ መጀመሪያ ከሀገሪቱ መንግስት ጋር ይሁን በስርዓት የተበደሉት በቀድሞም ከዛ በፊት በነበረውም ከደርግ ጊዜ ጀምሮ በርካቶቹን ማንሳት ይቻላል እንዴት ይሳደዱ እንደነበር ሁላችንም እናቀው ነውና እነሱ ራሱ በይፋ ይቅርታ አልተጠየቁም ከሚሉት ነኝ እኔ በይፋ ይቅርታ ተጠይቀው ቢያንስ ህግ በማይደርስባቸው ቦታዎች እነዚህ የፍትህ ስርዓቶች አገልግሎት እየሰጡ እንዲቀጥሉ አልተደረገም እንዲሁም ነው ምክንያቱም አሁን በወላይታና በሲዳማ የሀገር ሽማግሌዎች የሀገሩን የፍትህ ስርዓት ሲያዩ እርሶ እንደተደመሙ ሁሉ በሀገሪቱ በተለያዩ ጥናቶች ሌላ ዓለም ላይ ያሉ ሰዎች ሁሉ መጥተው ያጠኗቸው ብዙ የፍትህ ስርዓቶች አሉ ጠላቱን ሊገል እንኳን የሰበቀውን ጦር ወይም ያቀባበለውን ጠመንጃ እንጨት ስለተሰካ ብቻ የሚተውባቸው እንደ ስንቄ አይነት በትግራይም ቢኬድ በአማራ ክልልም ቢኬድ በሁሉም ክልሎች ቢኬድ ወርቅ ወርቅ የሆኑ ስርዓቶች አሉ ግን ስም ብቻ ናቸው አሁን ባለበት ሁኔታ ከስም ዘለው ህብረተሰቡን ማስታርቁት ምክንያቱም ቢኖሩና ህጋዊ ሰውነት ቢኖራቸው ማህበረሰቡ ቢቀበላቸው ከወረቀት ያለፈ ነገር ቢሆኑ እዚህ ሁሉ ግጭቶች ውስጥ እንገባ ነበር ወይ ይሄ ሁላ በማር የተለወሰ ጥላቻ ይነዛ ነበር ወይ ሀገሪቱ ላይ
ከዛ ማህበረሰብ ይወጣ ሰው አይደለም ወይ መልሶ እዚህ ውስጥ ያስገባን ያለው ሚሊዮን ጥያቄ ጠይቃለሁ ደጋግሜና እንዴት ያዩታል እርሶ ለኔ ይሄንን ጠቅልዬ ለማየት በሁለት ሐሳብ ልጠቀልለው ይችላልው ወይም በኔ እይታ ሰብሰብ ባርጌ ላይ ይችላልው አንደኛው ነገር ምንድነው የነበረንን ማንነት በዘመናዊ ስም ማንነታችንን ጣለን ምንድነው ማንነታችንን ጣለን ብሎ ማለት የሚል ጥያቄ ቢኖር በቀላሉ ለማስረዳት የኛ የሆኑትን ነገሮች በሙሉ እንደ አለፈባቸው ነገር በቃ ምን ብዬ ልግለጽልሽ የኛ የሆኑትን ነገሮች ማንቋሸሽ መሳደብ መጥላት የመጀመሪያው ችግር ኢትዮጵያ ላይ የአይዲዮሎጂ ነው በነገራችን ላይ አንድ ሐሳብ ነው አይደል የችግሮች ሁሉ መሰረት አስተሳሰብ ነው አይደል የችግሮች ሁሉ መሰረት የመጀመሪያ ችግር ያስተሳሰብ ለውጥ መጣ ያስተሳሰብ ለውጥ መምጣት ምን ያስደንቃል ምክንያቱም አስተሳሰብ ሰው ከተፈጠረበት ጊዜ ጀምሮ ጀነሬሽን ጋፕ የምንለው በየ10 አመቱ የሚመጣ ነገር ነው አይደል አዲሱ ነገር ምንድነው ነው የምትይኝ አዲሱ ነገር ያ ለውጥ የመጣው ተፈጥሯዊ የሆነ ለውጥ አይደለም ሆን ተብሎ ልክ የነበረ ለ3000 አመታት ይዳበረ ኢትዮጵያዊ ማንነት የትራአተ ትምህርት ያንን አስፈላጊውን ነገር የሆነውን ነገር ይዞ መጨመር ያለበትን ነገር እየጨመረ እንደማደግ በሌሎቹ ዓለማት እንደተደረገው በቻይናም በሌሎቹ በምስራቅ ሀገራት እንደተደረገው እንደሱ ሳይሆን የሆነውኛ ሀገር በአንድ ጊዜ የነበረው ለ3000 አመታት የዳበረውን ስርዓተ ትምህርት አሽቀንጥረን ጥለን አዲስ የሆነ ስርዓተ ትምህርት መሰረተን እዩ የመሰረት መጀመሪያው ጉዳይ ከማንነታችን መፋታት ጀመረን ይሄንን በቀላል ለማስረዳት ተማረ የምትዩ አካል ያለው አስተሳሰብና እስቲ በገጠር በተለይ ሚዲያዎች ምን ባላዋከቡት ማህበረሰብ መካከለ ያለው አስተሳሰብ በሁለቱ መካከለ ትልቅ ልዩነት አለ ትልቅ ልዩነት አለ አሁንም እሺ ማለት የመሳሰሉት ነው በተሻለ መጠን ከነዛ አካባቢዎች ይኖራል እዚ ላይ ምንድነው የመጣው ነገር አስቀነጠርንጣልና በዘመናዊ ሳቢ ውስጥ ለመሸጎጥ ሞከረን ይሄ ዘመናዊ የሚለው ሳቤ የራሳችንን መሰረት ይዞ ቀስ በቀስ ያደገ ከኛ ጋር ተፈጥሯዊ ዑደቱን ጠብቆ የመጣ ሳይሆን የተቆረጀ ነበረ የአውሮፓውና የአሜሪካ ስርዓተ ትምህርት በቀጥታ ተቀዳና ለኢትዮጵያ ተደረገ የኢትዮጵያ ማንነት ያናኗር ስርዓት እስካሁን ይዛ የመጣችውን መንገዷን ህይወቷን ማንነቷን ማይከል ያደረጋል ነበር በቀጥታ የመተካት ስርዓት ነው የተካሄደው የውጭውን በኢትዮጵያ የመተካት ይሄ ምን አደረገ አንደኛ የነበሩን ነገሮች እንድንተዋቸው ሁለተኛ ማንቋሸሽ ነበር ለምሳሌ የኛ የሆኑ ብዙ የመድሃኒት ነገሮች በግዕዝ ቋንቋ ተጽፈዋል የኛ የመጀመሪያ በግዕዝ መጻፍ በግዕዝ ቋንቋ የተጻፉትን ኢትዮጵያው ለስንት ሺህ አመታት የነበሩ ነገሮችን ለማፋታት እኛው ጋ ነው ስራ የተሰራው እንዴት እኛ ጋ ተሰራ ስትይ ግዕዝ ያለፈበት ያረጀ ያፈጀ አይነት ነገር ይሁን በቃ የኛ ነገሮች በሙሉ ምን ያሉ ናቸው ያረጁ ያፈጁ ያለፈባቸው ስለዚህ በቀጥታ የራሳችንን ነገር እኛ ማንቋሸሽ ስንጀምር የሚደግሙ ጥቅሙን የሚያቀው አካል እየወሰደ በነጻ እኛ ያራከስነው ነገር በነጻ እየወሰደ እነሱ የኛኑ መጻፍ እየተጠቀሙ ሰው በማስረጃ ማቅረብ እንችላለን በእንግሊዝ ሀገር ብንሄድ የኢትዮጵያ መጻሕፍት በክብር አሉ ጀርመን ብንሄድ በክብር አሉ ቤትም ዓለማት ብንሄድ ወደ 12000 የሚጠጉ በእያንዳንድ ሀገራት የብራና ውድ የሆኑ ከናካቴው እዚህ ኮፒያቸው ወይንም ቅጃቸው የሌሉ መጻሕፍት ሁሉ በዛ አሉ ግን በመጀመሪያ የተዘረፈው እንዲሁ አይደለም በመጀመሪያ ቀስ በቀስ የኛን ነገር ችላ እንድንነው የተደረገው ለኛ ነገር ቆብ እንዳንሰጥ ነው ስለራሳችን እንዳናውቅ ነው በሌላ ማንነት ውስጥ ተወሸቅንና የራሳችንን ማንነት የምንጸየፍ ሆነን እንደዋላ ቀር የምንሰጥ ተፋጣን ከራሳችን አንዱ ይሄ ነው ሁለተኛው ከራሱ ጋር እንዳረሰው አባይ ቅርታ ከራሱ ጋር የተፋጣን ማህበረሰብ ይሄ ነበር ማንነትህ በሚል በማያቀው ማገር በቀል ውቀት እንዴት መዳኘት ይቻላል አይዲዮሎጂ አንደር አስተሳሰብ አንደር አይደለም የሚገነባው አንደር አይደለም ቀስ በቀስ አሁን እዚ ሲሸረሸርም ባንደ አይደለም ለምሳሌ ዘመናዊነት የሚለው ሳቤ ሲመሰረት በ1789 አይደለ እንደ ጳውሎስ በርገር ይሄንን ሐሳብ ሲተነትን አምስት መሰረታዊ ሐሳቦች አሉት ይሄ ኢንዲቪጁዋል ግለኝነት ሴኩላሪዝም የመሳሰሉት አምስት አብስትራክት እነዚህ የመሳሰሉት ሊበሬሽን ምናምን የምንላቸው ሐሳቦች እነዚህ አምስት ሐሳቦች እኛ ሀገር ግን መምጣት የጀመሩ ከዘመናዊ ትምህርት ጋር ተንተርሰው ነው የገቡት በ1789 የተጀመረ የሞደርኒዝም በፈረንሳይ አብዮት ጋር ተያይዞ የመጡት ሳቢዎች እኛ ሀገር ግን ያፈሩት ማፍራት የጀመሩት ቀስ በቀስ ነው
ስለዚህ ችግርም ሲፈጠር ቀስ በቀስ ነው የሚፈጠረው መፍትሄም ሲመጣ ቀስ በቀስ ነው የሚመጣው ወደ ራስ መመልከት በመቻል ማለት ነው ቀስ በቀስ በማስረዳት ለዚህ ነው ቀደም ስነግርሽ የርቁ 42 ቀናት ስብሰባ የፈጀ ነው ቀስ በቀስ እንትን ባንዳ አይመጣምና በዛ ምክንያት ሁለተኛ ከዛ ጋር ተያይዞ ሊታይ የሚገባው ነገር አንደኛ ያለንን ማንነት በተለይ ያለንን ማንነት ተፋታን በየሰል የዘመናዊ ትምህርት ቀመስ የሆነውን ሰዎች ነው የዘመናዊ ትምህርት ላይ ምክንያቱም ከትምህርት ጋር ተያይዞ ከካሪኩለም ጋር ተያይዞ ስለሆነ የሀገሩን ህዝብ እንዳለ የሚፈርጅ ሳይሆን ዘመናዊ ትምህርት ቀመስ የሆነው ሰዎች እነሱ ላይ ነው ትኩረት ማድረግ አይዲዮሎጂ ጋፑ ፍጭቱ ጦርነቱም ያለው ዛጋ ስለሆነ ሌላውን ሲፈልጉ ለሚፈልጉት አላማ ያሰልፉታል እንጂ ብዙ ጊዜ ችግር አያመነጭም ያመነጭቱን ችግር ግን ባለቤት ያደርጉታል ያው ቀስ ብለው ትንሽ በሚመቻቸው መልኩ ያስተጥቁታል ባለቤት የሚያሳሰሉት ነገሮች አሉ ግን ይሄ ነው ሁለተኛው ነገርና እጅግ የሚያሳዝነው ነገር የኛን ተፋታናልኩሽ የኛ ሆነው ማንነት ችላያል ወደ ኋላ ተው ነው የኛ ያልሆነው ነገር ደግሞ ወደኛ መጣ ነው ለምሳሌ ይሄኛው ብሄር እኮ ሰድቦሃል ይሄኛው ብሄር ትላንት እንዲህ ሲልህ ነበር ይሄኛው ብሄር እኮ እንዲህ ብሎሃል ቂሞቹን በመጻፍ ሳይቀር እየጻፈን የሚጽፈው ማን ነው ዘመናዊ ዓለም ቀመስ የሆነው ነው እየተረዳሽ ነው ዘመናዊ ዓለም ይጽፋል እና ያ ደግሞ ባላገናዘባይ ምሩ ያን ያነባል ለካ እንዲህ ተደረገ ያለው ደግነቱ እንደውም አብዛኞቻችን አንባቢዎች አይደለም አይደለም ብንኖር ኖሮ ተላልቀን ነበር እና እውነቱን ስታዩ ለምሳሌ የትኛው ብሔር አው ይሰዳደባል ውጪ ተመልከች አይደለ እኔ ፈረንጅ ትክክለኛው ፈረንጅ እኔ ነኝ ይላል ከአውሮፓ አንዱ ተነስተው ጀርመንን ለምሳሌ እንደ ምሳሌ በንጠቅስ የራሱ አስተሳሰብ አለው አይደል በነጭነት በዘር ዙሪያ እኔ እንዲህ ነው በአለም ደረጃ እኔ እንዲህ ነኝ ይላል እንግሊዝ ስትጂ እሱ ራሱ የሆነ ማነት አለ ፈረንሳይ ስትጂ ራሱ የሆነ አለው አሜሪካ ስትጂ አሁን እንኳን ሰለጠነ የሚባለው አለምን በስልጣኔ ይመራል ተብሎ የሚገመተው ሀገር በነጭና በጥቁር መካከል ያናል ሰልጥኗል ሲስተሙ ተሰርቶ አልቋል ብለን እንኳን እንዳራያ የሚጠቀሰው ሀገር በነጭና በጥቁር መካከል ቆዳ ያለይቶ ዛሬም ድረስ የሚታዩ መነቃቀፎች ከመነቃቀፍ አልፎ እስከ ድርጊት ድረስ የሚገለጡ እስከ ድርጊት ድረስ የሚያድጉ ነገሮችን ታያለሽ አለ ወደ ሀገራችንም ስትመጪ የትኛውም ቦታ ላይ ታገኝ አሁን ባሁን ላይ ትንሽ እንደዚህ አይነት ነገሮች እንደምሳሌም ለመጥቀስ ያው ሴንሲቲቭ የሆነ ስለመጣ ነገር ያስቸግራል ለሚዲያ እንጂ በየትኛውም ብሄር ግቢ ያንዳንዳቸው ምን አለ ይሄ ተፈጥሯዊ ነው ሰው የትኛውም ዓለም ላይ ብትሄጂ አንዱ ካንዱ መነቃቀፍ መሰዳደብ በየትኛውም ዓለም ላይ ያለ ነገር ነው ታዲያ በየትኛውም ዓለም ያለ ከሆነ በየትኛውም ብሄር ውስጥ ያለ ከሆነ ምለው ግልጽ ነው አይደለ ኢትዮጵያ ሲመጣ እስከ መጋደል ድረስ የሚያደርስ ኃይል ያገኘው እንዴት ነው ብለሽቲ ከኛነታችን ስለተፋጣን በሰዓት ላይ በጭር ላይ ቤንዚን እንደማርከፍከፍ ነው በሰዓት ላይ እንደ ቤንዚን ያ መሰረት ሆኖ ያገለግላል መጀመሪያ ጋፑ ተፈጥሯል መራራቁ ተፈጥሯል በዛ ላይ ምክንያቶች እየተፈበረኩ ሲጸጥ ብዙን ጊዜ እንዴት ነው ይሄ ዘመናዊ ትምህርት ያደረገን በእግር ያሊና ወደ ኋላ ሄደን እንድንከራተት ስንት አመት አለፈን ተሻግረን ጥለን የመጣነውን ዓለም በእግር ያሊና ወደ ኋላ መልሶ ወደ ችግሩስ ገብተን በዛ ዛሬያችንን እንድናባክን ምክንያቱም ዛሬ ብዙ የሚያስር አለብን የሚገርምሽ ነገር ከዳም እጅግ ደሆች ነን ደህነታችን ላይ ተንተርሰን ብዙ ነገሮች ላይ ጊዜያችን ማጥፋት ሲገባን ወደ ኋላ በተዝታ በእግር ያሊና ይመልሱንና ትላንትናችንን ስንሰቃይ አሁናችንን እንበላለን ትናንትናችን ያለፈ የሞተ ባጎድ በሞተ ጉዳይ ላይ እየተጣላን አሁናችንን እንከስራለን ገና ደግሞ ይሄ ያሁኑ ቂሳራ በትላንት የግረልኝ ወደ ኋላ ተጉዘሽ ያመጣሽው ጸጸትና ያ ጸጸት አሁንሽን ማክሰር ብቻ አይደለም ላልተወለደ ነገ ደግሞ በስጋት ቀጠና ውስጥ አልፈሽ በስጋት ዛሬሽን በሰላም እንዳትተኚ ይሄ ትላንትና የሆነው ነገር ዛሬሽን ያባከንሽ ነው እንደገና በዚህ ብቻ አይበቃም ነገም የሰላም ህይወት ተስፋ እንዳይኖርሽ ዛሬን በስጋት ነገ ላልተፈጠረው ላልታየ ላልተወለደ ነገር ዛሬሽን ደግሞ በስጋት ተማቅቂያለሽ የተረፈው የሚገርም ነው አይደለ ትላንትናችንን አመጣን በትዝታ በግሬን ወደ ኋላ ሄደን ግማሹን ቀን እንቃትታለን ግማሹን ቀን ደግሞ ነገ በሚሆነው ጉዳይ እንሰቃያለን በስጋት ባልተወለደ ነገር ስለዚህ አሁን እየሆነ ያለነው በሞተ ትላንትናና ባልተወለደ ነገር መካከል እየተሰቃየን ያለን ህዝቦች በአብዛኛው ማነው አሁን በየሰል መላ ሀገሪቱ ህዝብ ይያልኩ አይደለም
የዘመናዊ ትምህርት ዓለም ላይ ቀመስ ነው የሚባለው ባብዛኛው ሁሉም አይደለም እሱ ባብዛኛው ግን እንዲህ ያለ ንትርክ ውስጥ ይጋባት ያለሽ አንደኛው አካል ምንድነው የሚለው ትላንት የነበረ ማንነት ያ ማንነት ተጠብቆ እንዲ ለዛው አጋ ከፍላለው የሚላለ ሁለተኛው ደግሞ የትላንቱ ማንነት እኔን ያገለለ ስለነበረ በአዲስ ማይቀፍ እኔን ሊያቅ በሚችል ማንነት ውስጥ አዲስ አስተሳሰብ አለበት የሚላለ ሶስተኛው ደግሞ በዋናነት ግራ ተጋብቶ ዝም ብሎ ቁጭ ያላለ በአራተኛ ዝም ብሎ እኔ ወዳይ ቤቴ ልጆቼ ደህና አይሆኑ ብሎ ሌላውን ነገር አልሰማም ብሎ ጆሮውን ማይኑ ነው ዘክቶ ቁጭ ያላለ አምስተኛ ጥናት ይጠይቃል ይሄ በጥናት የተረጋገጠ አይደለም አምስተኛ የሚመስለኝን ነው የተናገከክ ከልምድ ስትዞር እንዲብለሽ ስለጠየቅሽኝ እንደው ካብዛኛው ካያው ነገር ምን ገመትክ ስትይኝ ግምቴን ነው ያስቀመጥኩ ያለውትና በአምስተኛ ደረጃ ደግሞ ይሄንን ችግር ለእንደ source of income ማለት የገቢ ምንጭ አድርጎ ደግሞ የሚጠቀም ወይ እንግዲህ የራሱ ጉዳይ ይኖረዋል ግን እነዚህ ችግሮች በማራገብ የራሱን ቢዝነስ የራሱን ስራ የሚሰራ አካል ያለ ይመስላል እነዚህን አምስቱን እያየሁ ልቤ በዚህ ስሜት ላይ ይሄንን እያየሁ እንደሆነ ይነግረኛል እየተከታተላችሁ ያላችሁት ሳምንታዊ የዳማከሴ ፕሮግራም ነው የዳማከሴ ፕሮግራማችን በዚህ ሳምንት ከአባ ጌዲዮን ጋር ጠለቅ ያለ ስለ እርቅ ስለ ሰላም አልፎም ስለ ትምህርት እየተወያየን ነው ያለ ነው የስለ ልቦና ባለሙያም ናቸው ከብዙ ሙያዎቻቸው ጎን ለጎን ማለት ነው እሱን አንስተን እየተወያየን ነው ዘጌት ብላችሁ ቴሌቪዥኖቻችሁን ከከፈታችሁ አርሰ ጉዳያችን ይሄ ነውና አሁንም አብራችሁ እንድትሆኑ ባክብሮት ነው መንጋብዘው አብራችሁ ነው ችግር መንቀስ ብዙ ጊዜ ቀላል ነው ለብዙዎቻችን መፍትሄ ማምጣት ግን ከባድ ነው ለዚህ ደግሞ ምናልባት እርሱ አንድ ጽሁፋን በብያለሁ ኢትዮጵያ ውስጥ አሁን እየተማረ ያለው ብዙ ትምህርት ቤቶች ከፍተናል ብዙ ዩኒቨርሲቲዎች ከፍተናል ሰርቲፊኬት ያዘን እንወጣለን ችግር መፍታት ግን አንችልም ይላሉ ምናልባት ከሱ ጋር ይያዝ ከሆነ ይያዝና እንዴት ችግር እንፍታ ታዲያ ችግሮቹን በዚህ ልክ ካወቅናቸው ከተረዳናቸው ምናልባት የማንነት ክራይሲስ ውስጥም ካለን የነበረው የኋላ ማንነታችን አለ አሁን የተጫነብን ወይም ደግሞ በማወቅም ባለማወቅም በዘመናዊ ትምህርት ምክንያትም ይሁን በእኛ የስልጣኔ ምክንያትም ይሁን ያው ግሎባላይዜሽን ይባላል አይደለ ክፍት ነው ትምህርቱ ብቻ ያመጣው ተጽኖ ሳይሆን መከፈቱ የትም ቦታ ማንንም ይሄዳል ነገ ይመጣል አይደል ብዙ ነገሮች ያመጡት ተጽኖ ሊሆን ይችላል ምናልባት ሁልጊዜ ስለሚነሳ እርሱም ቀድም ያነሱት ነገር ነበር ምናልባት ሳውዝ አፍሪካ የተጽፎ የነበረ አንድ ትምህርት ቤት ላይ ያዩት አለ ሀገርን ለማፍረስ ግዴታ ሚሳይል መተኮስ ብቻ አይደለም በትምህርት ስርዓት ሀገርን ማፍረስ እንደሚቻል ማሳያዎች እንዳሉ ተቃቅሰዋልና እንዴት አድርገን ወደ መፍትሄ እናምጣው ችግር ምንጊዜም የሚኖር ነው ዓለም ከተፈጠረ ምናልባትም እስከሚያልፍ ዓለም እስከሚቀጥለው ጊዜ ድረስ ችግር አብሮ ያለ ነገር ነው ሰውና ችግር ተለያይቶ አያውቅም በዚህ ዘመን አነሰ የምንለው ነገር ችግር መፍቻ አቀም ነው ያን አቀም ምን አሳነሰው ብለን ስንል አንድ አንዴ መጀመሪያ ተጠቃሽ ሆኖ ያገኘነው ዘመናዊ ቀመስ የሆነው ማህበረሰብ ሁሉም ሳይሆን የተወሰነው ማህበረሰብ በተለይ በፖለቲካው ላይ እንደው የመሳተፍ አዝማሚያና ድሉ ያለው ማህበረሰብ የራሱ የሆነ አስተሳሰብ ገንብቷል ያ አስተሳሰብ ደግሞ ካለው ልምድ አንጻር ካለበባቸው መጻሕፍቶች አንጻር እና ከተቃኘበት ቅኝት አንጻር እውነት ነው ብሎ ያመነበትን ያራመደ ነው አሁን 6 ቁጥር እዚህ ጋር ባስቀምጥልሽ እኔ ላንቺ የሚታይ 9 ሆኖ ነው ለኔ የሚታይ ደግሞ 6 ሆኖ ነው አታያ ያደል perspective አለ ነገሮችን የምናይባቸው መንገዶች ያንዳንዱ አካል እኮ ቀደም ካልኩሽ ከአምስተኛው በስተቀር ሌላው አራቱ እኮ ትክክለኛ ነው ለራሱ ለማን ነው ትክክለም የሆነው ለራሱ አይደለ እዚህ ጋር ምን አነሰ ብለን ስንል ችግር የምንፈታበት አቅም አንሷል ነው ችግሩ አለ ድሮም አለ ያደገ መጣ የኛ አቅም መፍታት የችግር መፍታት አቅም ግን ያነሰ መጣ ይሄ ነው አሁን ምስቅልቅሉን ያደገ እንዲሆን ያደረገው የኛ ችግርን ለመፍታት ያለን አቅም አነሳ መሆኑ ነው እንጂ ችግር ተፈጥሯዊ ነው ችግር ሰውስ ካለ የሚኖር የሚቀጥል ነው አይደለ በተለይ ይሄ በ17ኛው ምዕተ ዓለም የአውሮፓውም ስልጣኔ ወይንም በዚህ የፈረንሳይ አብዮት ጋር ተያይዞ የመጡ ሳቢዎችን ስታይ ዘ ሰርቫይቫል ኦፍ ዘ ፊተስት አይደለ ያሸናፊ ተሸናፊውን እየበላው ማለፍ አለበት ማሸነፍ አለበት እንዴት ነው ታዲያ ማሸነፈው ብሎ ሲል አንተ እኮ የራስህ ማንነት አለ አይደለ ሰልፍ አይደንቲቲ አንተ ማንነት አለ አናኗር አለ ቋንቋ አለ ብሔር አለ እንደዚህ አለ ስለዚህ
راسهن براسهن هذا ما رجع لب كهلا وقام نوره من مالتنا إيه كتر سنو يدرس بنو يميلوا النجار إيه شجرنو إيه نن شجر شجرين نوبلو كمنا مكان جنين شجرن ديتنا بس لا تنا مالكو مفتاح يلا بنيميلوا أورال تعزم شجروش متوار قدام دالشو شجر مفتاح بتاعكم كمن بلوان أنسال قدام دالشو أستاسا أو تفتح روينو أستاسا بينا بري ميك أتلنو باندم بليلا مفتحال قدام دالنو جنريشن غابالا بياسرة متو أنا ديس ايديولوجي فتحال كنسو تفتح روي ودتنو راسشن يزونو ميدو ኛገር ግን እንደሱ ብቻ አይደለም መሐል ላይ ደግሞ የሌላው ዓለም አመለካከት መሐል ላይ ሳንቃ ገብቷል ነው ያ ያ ያ ችግር ደግሞ ተፈጽዋዊ ሆኖ ኖርማል ማን ነው ኖርማል ምንድነው የምንለው መደበኛ ትክክለኛ የሆነውን ማለት የሆነውን እሱን ይዘን እንዳንሄድ በመሐል የገባ አስተሳሰባል እሱ ያለ ቦታው የገባ ነው ያለ ጊዜው የገባ ነው እና ሲያናቁረን መሰረታዊ ጉዳይ ጥያቄሽ ምንድነው እና ችግር መፍታት እንደሚቻለው እንዴት ነው ነው ከትምህርት ጋር አያይዘሽ ነው ያነሳሽ በመጀመሪያ ትምህርት መሆን አለበት የሚል ሐሳብ ያለኝ እንዴት ነው ትምህርት የሚሆነው ትምህርት ዲፊኒሽኑ ለርኒንግን ዲፋይን ነው የሚያደርገው የሰለጠነው ዓለም ለርኒንግን ዲፋይን ሳይደርግ እንዴት ነው ዲፋይን የሚያደርገው ሪሌቲቭሊ ፐርማነንት ቢሄቪራል ቼንጅ ነው የሚለው አይደለ ሪሌቲቭሊ ኢትስ ፐርማነንት ነው አይደለ ቋሚ የሆነ ምንድነው ቢሄቪራል ቼንጅ ነው ስሩዋት ስሎ ኤክስፒሪያንስ ነው ያስተሳሰብ ነው ያስተሳሰብ ለውጥ ነው እንጂ ኢትስ ኖት ኦል አባውት ማተር ኦፍ ሰርቲፊኬት አይደለም ደስ አይደለም ዲግሪ ዶክተሬት ምን አይደለ አመለካከት ነው ትምህርት ለምሳሌ ኢቫሉዌሽን ሲስተም ብለን የምንለው 99 የሚሆኑ ኢቫሉዌሽን ሲስተሞች አሉ። ከዛ ውስጥ አንዷን ብቻ ኤግዛምን እንዳንድ እንደ ብቻኛ አማራጭ እንደሌለው በሱ ነው የከተልነው። እሱ የትምህርት ጥራትን አያመጣም። የትምህርት እዛ ላይ ትምህርት ብለን ስንል እስኪ ሐሳባችንን እንዲሰበስብልን በአንድ መልኩ ነው ለርኒንግ ብለን ስንል መማር ብለን ስንል ኤጁኬሽን ብለን ስንል ትምህርት መፍቻ መሳሪያ ነው ሌላ ነገር አይደለም። ችግር የምትፈጅበት መሳሪያ ነው። መሳራ ያንዳንዱ ካሪኩለም ሲቀረጽ በአካባቢው ላይ የተፈጠሩትን ችግሮች ሊፈታ እንደሚችል ታምኖበትና ተረጋግጦ ለዛ ግባት የሚሆን የሰው ኃይል የሚመረጥበት ችግር ፈጪ የሰው ኃይል የሚመረጥበት መሳራ ሲጀመር በስሜት ካሪኩለም አይቀረጽም ተጨባጭ ሆነ ችግር አለ ያን ችግር ላይ ተመስርቶ ደግሞ የመፍትሄ አቅጣጫዎች አሉ ለዛ አቅጣጫ ለተፈተነው ለተሞከረው የመፍትሄ አቅጣጫ የሰው ኃይል ነው የሚመረተው እንጂ ሰርቲፊኬት የተሸከመ ሰው አይደለም ተማርቸው ወይ እኔ የማረጉን ዶክተር ወይ እንደዚህ እሱ አይደለም ትምርት ብለው ማለት ትምርት ማለት ሪሌቲቭሊ ፐርማነንት አይደለ ፐርማነንት ሆነ ቢሄቪራል ቼንጅ ነው ሪሌቲቭሊ ፐርማነንት ቼንጅ ኦፍ ቢሄቪየር ብለን የምንለው ማለት ነው ስለዚህ ከዚህ አንፃር ስንመለከት አሁን የተማረ ትምርት ቤት ብለን ይሄ መጥቷል ወይ ነው በምን ይታወቃል ችግር በመት ችግር ፈቾች በስተዋል ወይ ነው ችግር ፈቾች ከበዙ ችግራችን ለምን አልቀለለም ችግር እንዴት ይፈታል ነው ይሄንን ለመጠቅለል ደግሞ በራሱ ፕሮፌሽናል የሆነ አካል ያስፈልጋል ፕሮፌሽናል ቢዝነስ ባለሙያ ማለት ነው ስለዚህ ያው መጀመሪያ ነው ልጅ መሆን አለበት እውቀት ብቻውን ግን ምንም ነገር ሊያደርግ አይችልም ምንም ነገር ማድረግ አይችልም ሁለተኛ ምን አለ ዊዝደም አለ ዊዝደም ጥበብ ነው ዊዝደም መኖር አለበት ሶስተኛ ስኪል መኖር አለበት ሶስተኛ ላይ አራተኛ ላይ ዲቮትድ or committed የምንለው ቁርጠኝነት መሰጠት ለዛ ጉዳይ አንድን ባለሙያ ሊያረጉት የሚችሉት ነገሮች እነዚህ አራቱ ነገሮች ተሟልተው ባንድ ሰብና ላይ ሲገኙ he is a professional man she is a professional ያሰኛል አይደለ ባለሙያ ናት አሁን የተማረ መለካው ይሄ ነው እንጂ ሰርቲፊኬት ስንታ እሱ እኮ ተቆርጆም ምን ታብሎም በሌላም መንገድ ሰርቲፊኬት ሊገኝ ይችላል ስለዚህ የተማረ ሰው ችግር ብለን ስንል የተማረን ሰው የምንገልጠው የተማረ ነው ለማለት ብያኔያችን ያለ መበየን ደግሞ ንዛ የምንሰፍርባቸው መስፈሪያዎች መለኪያዎቹ ምንድናቸው ብለን ካልነዚህ ነገሮች ናቸው እውቀትም ሁኔታውን ካላከው ሁኔታው ጋር ካልተገናዘበ ሁኔታውን ያማከለ ካልሆነ ችግር ሊፈታ አይችልም ነው ችግር ሊፈታ የሚችለው ሁኔታው ያገናዘበ ብለን ስንል በጥበብ ለዛ ጉዳይ ለዛ ችግር እንዲፈታ ተደርጎ እውቀት ወደ ጥበብ ማደግ አለበት ጥበብ የልብ ኳረንስ ነው የልባው የሆነ ሰብና ነው ያማከለ ነው
በአንቺ ጫማ በመሰሉ ነገር በሙሉ ራስሽም ያለሽበት ጉዳይ ነው ልባዊ ነው ማስተዋል በመጽሐፍ ቅዱስ በመንፈሳዊ ቋንቋ ማስተዋል ይባላል ለባዋ ልቡና አሁን ሳይኮሎጂ ብለን ስንል ልቡና ማስተዋል እኮ ነው የለ ስነ ውበት ነው አስቴቲክ የምንለው በባህል ቋንቋ ውበት ነው አይደለም ስለዚህ ልቡና ደግሞ ለባዋ አስተዋለ ነው የማስተዋል ውበት ማለት ነው ስነ ልቦና ማለት አይደለ ውበት ያለው ማስተዋል ስለዚህ ጥበብ ያስፈልጋል ስለዚህ ቤቱ ነው የሰፈርሽው በሰርቲፊኬት ከሰፈርሽ አዎ ሀገሪቱ በሙሉ ዩኒቨርሲቲ በዩኒቨርሲቲ ሆናለች ሱላይም ደግሞ ቀድም ያነሳሽው መግቢያ ላይ የተያየነበት አንድ ሐሳብ አለ ምንድነው የሚለው እሱም ደግሞ እሱም በራሱ በዚህ በደቡብ አፍሪካ አንድ ዩኒቨርሲቲ መግቢያ ላይ የተጻፈው ጽሑፍ አንድን ሀገር ከምድር ካርታ ለማጥፋት ነው የሚለው ከምድር ካርታ ለማጥፋት ለማፋቂያችን ሀገር ረጅም ሚሳኤል አትስራ ዘመናዊ ምናምን ቦምባ አትስራ የሥርዓተ ትምህርቱን አበላሸው ከዛ በኋላስ መሐንዲሱ የተበላሸ ህንጻ ይሰራል ዳኛው ፍት ያዛባል ሐኪሙ በግምት ያከማል ከዛ በኋላ ምን ይሆናል ያቺ ሀገር ፍርስርስ ብላ ከመድረክ ከዓለም ካርታ ልትፋቅ ትችላለች ስለዚህ ከሚሳኤል በላይ ነው ካሪኩለም ብለን ስንል አንድን ሀገር የማጥፋት አቅሙ እጅግ በጣም ከፍተኛ ስለሆነ ነው ከሥርዓተ ትምህርት አንጻር የትምህርታችን ባንዴ በነሱ ተተካ ዩሮሴን አውሮፓዊ ማዕከል ይዞ ኢትዮጵያ ላይ የኢትዮጵያ ማንነት ያላማከለ ይያልን ብለን ስንል የኢትዮጵያ ብቻ የኛ ብቻ የተለየ ነው አይደለም የሌላውንም ዓለም መውሰድ ተፈጥሯዊ ነው ነገር ግን የራስሽን ጥለሽ አይደለም ያንቺን ትጅና የጎደለሽን ግን ከሌላው መዋዋስ ይሄ ሰለጠነው ማንንም የሚያደርገው የሚነቀፈም ሐሳብ አይደለም በመሰዳደቡ መካከል ቁርሾ አለ ነው ይሄ ቁርሾ ሊሆን እንዴት ለምንድነው ሚዲያዎች የማይሰሩበት ለምክንያቱም በየትኛው ዓለም በየትኛው ብሔር ታሪክ ውስጥ መሰዳደብ የሌለው ብሔር የለም መሰዳደብ የሌለበት ታሪክ የለም በየት እንኳን አይደለም ብሔር ለብሔር እንግዲህ ብሔር የሚለውን ከተግባባን ቃሉ ይወክላል ለን ካልን እዛው ብሔር ውስጥ እንኳን ውስጥ ለውስጥ ምን አለ ለምሳሌ አሁን ቦዶ ሮሚያ ላይ ብንሄድ ገዳ የኔ ነው ሚላል አይደለ እኔ ነኝ የገዳ ባለቤት ሚላል ሌላው ደግሞ እንዴ ነው የራሱ አመለካከት አለው አይደለ አመለካከቶች ይኖራሉ ታሪካ ይበላም ዘፈትፍቶ ወይም የሚቀመጥ ነገር እንጠብቅ እንደሆነ አናቅም ለምን አልተገዛንም ብሎ እስከሚጠይቅ አይነት ትውልድ እኮ አፍርተናል እንኳን አይደለም ዘመናዊ ትምህርት ከውጭ አምጥቶ መማርንኛ እንቆሳለን ማንነታችን ጥለን ነው እንላለን እንጂ ብዙ አጨቃጫቂ ነገሮች ይነሳሉ ሰው ለምን አሰበ አይበልምና ሐሳብን በሐሳብ ለመሞገት ያው ምን ይድባቸው ርቀቶች ምን አስተምርባቸው መንገዶች እንዳሉ ሆኖ ማለት ነው ትልቁ ነገር ይሄ ብቻ ይሁን የሚል አመለካከት የትም አያደርስም ግን ያለው ነገር ጉድለቱ ምንድነው? ሀገራዊ ላይ ለምሳሌ ትላንት ታሪክ ስትይ ሀገራዊ ነገር ስትይ ማንነት ስትይ ይሄ ብቻ ይከተል አይደለም። የዚህ ነገር ጠንካራና ደካማ ጎኑን ጠንካራ ጎኑን አስቀጥለሽ ደካማ ጎኑን መቅረፍ ስትጪ የተሻለ ጠንካራ ትሆኛለሽ ነው። አንዱን አፍርሰሽ ግን ሁሌ አዲስ ምገነብ ከሆነ ወንዝ አትሻገሪ መካከለ የሚገጥመውን ቻሌንጅ ማለፍ አትችይም ትልቁ ነገር እንጂ ትላንትናው ላይ ብቻ ይሄ ነው ትክክል ይሄኛው ነው የሚል በያኔና አንዱ ብቻ ነው ትክክል የሚል ሳቤ ብዙ ጊዜ ላይዛለቅ ይችላል ላይዋጣም ይችላል እና ያለው ሳቤ ምንድነው የዛ ነገር ጥሩ ነገር እንዳላው ለምሳሌ ቅድም ስናነሳ የድሮ ኢትዮጵያ ትምርት ስከር መጨረሻ ሳይከለስ ሳይጨመርበት ምን ሳይል ይከተል አይደለም ሳቢው ይመጣ ለ3000 አመታት የዳበረ ማንነት አለ እሱ ላይ የሚያስፈልግ ጉድለት ካለ ተጠንቶ እዛ ጉድለት ላይ ማከል ጤና ማያረጋው ነበር ነው ይለሉቹ ማለም ተሞክሮች ይሄ ነው ማንሳት ከጊዜ ከሌለ ነው እንጂ ስለዚህ የትላንት ይከተል ወይንም ደግሞ የነገ እንዲሁን እዛው ውስጥ በያኔው ላይ አንገባ ትላንት የራሱ ጥሩ ነገር አለው የራሱም ነገር ደሞ ሊኖር ይችላል ግዜ የራሱ ማንነት የራሱ መገለጫዎች ሊኖር ይችላሉ አንድ ነገር ግን ልንዘነጋው የማይገባ ነገር ትላንትን በዛሬ መነጽር ካየነው ስተት ነው ለምን ትላንትን በትላንትነቱ ነው በስነ ልቦና ቋንቋ ፒክቸር ግራውንድ የሚባል ነገር አለ አይደለ የሚጫወቱ ሰዎች ለምሳሌ ግራውንዱ አለ ሳሩ አለ ሜዳው አለ እዛ ኳሷ ደግሞ አለች 12ቱ ደግሞ ተጫዋቾች አሉ ያለ ተጫዋቾቹን ብቻ ታሪክ ብታወሪ ግራውንዱ ከሌለ ምን ይሰጣል ሙሉ የሆነውን ፊገር አይሰጥሽም ሙሉ የሆነውን ጉዳይ አይሰጥሽም በወቅቱ ትላንት የነበረ ግራውንድ አለ ዛሬ ተሻግሮ ያልመጣ በቃል የማይገለጽ ነገር አለ ስለ ትላንት ታሪክ ስታወሪ ትላንትላን ነገር ስትመዝኚ በዛሬ አይምሩ አይደለም በዛሬ አይምሩ ትላንት ከተ ሌላ አይደለም የራስሽን አስተሳሰብ እንኳን የዛሬ 10 አመቱን አስተሳሰብ ዛሬ ላይ አመተሽ ብትመዝኚ በዛሬ አይምሮሽ ብትመዝኚ ምንድነው ሊሆንም ይችላል ስተት ነው አይደለ ግን ትላንት የዛሬ 10 አመት ትክክል ነበርሽ አይደለ ምክንያቱም ብዙ ነገር አለ ያን ትክክል ስለመሆንሽ ዛሬ ላይ ትክክል አይደለም ትክክል ይሆነው
ዛሬ ትክክለ ያልሆነው ትላንት የዛሬ 10 አመት ትክክለ የሆነው ጉዳዩ ሁለት ሆኖ አይደለም ያንቺ አተያይ ትላንት የነበረሽ አተያይና የዛሬ 10 አመት የነበረሽ አተያይና ዛሬ ያለሽ አተያይ የተለያየ ነው ለምን ትላንት የነበረ ግራውንድ አለ ዛሬ ደግሞ ያለ ሌላ ግራውንድ ራስዎን ይቻለ ዛሬ ግን ስለዚህ አብዛኛው ግዜ ችግሮቻችን ምንድናቸው የትላንትን ችግር በዛሬ ኪሎ የመስፈራችን ጉዳይ ነው ግራውንዱ አይመጣም ሙሉ ነገሩ አይመጣም ሙሉ ነገሩ ደግሞ እዚህ ጋር ካልመጣ እንደገና ደግሞ የትላንትን ችግር ለመስፈር የትላንትም ጭንቅላት ያስፈልጋል ምክንያቱም በወቅቱ ሁሉ ነገር ተከክል ስለሆነ ዛሬ ላይ ሁሉ አድሮስ እናየው ትላንት ያሰብነው ነገር እንኳን ዛሬ ስናየው ምንናሻሽለው ነገር ይኖራል አንዱ እሱ ነው መደማመጥ ዋናው ቁልፍ ነው ይላሉና አሁን ለሀገር ላለችበት መፍትሄ አንዱ ሲሆንል ብለው ያምናሉ የሃይማኖት አባት ኖርትምና ደግሞ ያውሄንን በትምርቱም በምንም ያካበቱትን ነገር ስናወጋ ሃይማኖቱንም ወደ ጎና አስቀምጠን ነበር ምናወራውና እንደው የኢትዮጵያ ህዝብ ደግሞ ብዙ ከ90 በመቶ በላይ የሚሆነው አማኝ ነውና አማኝ ህዝብ እንደዚህም ሲሆን ሲታይ አንዳንዴ ቤተምነቶቹ ብቻ ልክ እንደ ትምርት ቤት ተቋማቶቹ ቤተምነቶቹ ህንጻዎቹ ብቻ ነው እንጂ የቀሩት የሃይማኖት አባቶቹስ የታሉ አስተምሮቱስ የታለ ምእመኑስ የታለ ብለው የሚያነሱ አልጠፉም መቼም ይሄንን ታዝቧል ብዬ አስባለሁ ከትምርቱ ጋር ለማያያዝ ስለፈለኩኝ ነውና እዚህ ላይ ሐሳብ ይስጡበት የሀገራችን ህዝብ እውነት ነው አማኝ ነው ግን ቅድም ደጋግመን እንዳልነው እምነቱም የሚመረው በትምህርት ነው ስለዚህ የትምህርት ጉዳይ አውሮፓዊ ሳቢዎች ሲመጡ የሃይማኖቱም ጉዳይ በዛ መልኩ የመቃኘት ከራስ ተሸራቶ በዛ መልኩ የማየትና ጋፕ እንዲፈጠር የሆነበት ድል አለ በሱ መልኩ እንድናየው የምንገደድባቸው ድሎችም አሉ ስለዚህ ከዛ ጋር የሚያገናኛቸው ከራስሽ ማንነት እንትን ብለሽ ለምሳሌ ወደ ሌላው እምነት እየሄድኩ ሳይሆን በእኛም ውስጥ ሆኖ ትላንት የነበረውን ነገር ግን በአዲስ አተያየ ማየት ነገር ይኖራል አዲስ አተያየቱ ሳይጠላ እውነት በራሱ ላይ ቆሞ ነው ወይ ራሱ ላይ ቆሞ ያንን ነገር በደንብ አውቆት ነው ወይ ወደሚመጣባቸውስ መንገዶች በደንብ በተቀመጠው መንገድ ነው ወይ ብለን ስንል አሁን እሱ ደግሞ ጥናት ይፈልጋል በእኔ ልክ ነው ልክ አይደለም የሚል ብያኔ ላይ ከገባው ጥናት ያልተደረገበት በመሆኑ አድማጮቼን ላስከፋ ስለምችል የራሴ ትዝብት ይኖረኛል የራሴ ብዙ ከማስተማርም ከመማርም ያየኋቸው ብዙ ነገሮች ይኖራሉ ግን የራሴን ነገሮች እዚህ ላይ ሳስተላልፍ አድማጮቼን ሳቤ ደስ ላያሰኝ ቅር ላያሰኝ ይችላል ብዬ ስለማስብ ሙሉ ሐሳቡን እዚህ ባልገልጸው ይሻላል ግን የዛ ጋር የተፈጠረው ክፍተት እንዳለ የሀገሪቱ ላይ ያለውን አስተሳሰብ አናክቷል የሚል ተጨባጭ የሆኑ ነገሮች ግን አሉ። በጣም አመሰግናለሁ አባ። እግዚአብሔር ይስጥልን ለነበረን ቆይታ እንግዲህ ሰልባነውን በልቦናችን ያሳድርብን ብዬ ነው የምጨርሰው። ስትከታተሉ የነበረው ሳምንታዊ የዳማከሴ ፕሮግራም ነበር። በዛሬው የዳማከሴ ፕሮግራም ቀደም ብለን ከመግቢያችንም እንደነገርናችሁ ስለ እርቅ ስለ ሰላም እና ስለ ንቦና አንዳንድ ነገሮችን አንስተን እዚህ ተወያይተናል። ቆንጆ ቁም ነገር እንዳገኛችሁበት ተስፋ እናደርጋለን። በሚቀጥለው ሳምንት በአዲስ ሐሳብ በሌላ እንግዳ እንገናኝ ነው የሚሆነው። አብራችሁን ስለነበራችሁ በድጋሚ አመሰግናለሁ። ጤና ይስጥልኝ።